ሰላም ሰላም እንዴት ናችሁ? ሰላም ነው? እኛ ለሁሉ እግዚአብሔር ይመስገን በጣም በጣም ደህና ነን። በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን በዚህ ቻናል ዜናዎችን አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደናንተ ዘን ቀርባለን። ታዲያ ምን ይጠብቃሉ? አሁኑኑ ሰብስክራይብ የሚለውን በመጫን ቤተሰብ ይሁኑዋ። ዘወትር የምንለቃቸው ቪዲዮዎች ወደናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ተሆኑ ዘንድ በአክብሮት እንጋብዛችኋለን። አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ እና መሰግነ እንግዲህ ቤተሰቦቻችን ዛሬ ይዘንላችሁ የመጣነው ስለ ተወዳጁ አርቲስት መሰረት መብራቴና ደራሲ ስማከ ወርቁ በዛ ዙሪያ ነው ይዘን የመጣነው። አዎ ትክክል ነህ ሀዬ። እንግዲህ ስለ ተወዳጁ አርቲስት መሰረት መብራቴ ያው ሁላችንም የምናውቃት በጥሩ ስነ ምግባሯና በጥሩ ስራዎቿ ነው ማለት ነው። እንዲሁም ደራሲ ስማከ ወርቁ የጋብቻ ስነ ስርዓት በዛሬው እለት ፈጽሟል። ስለነዚህ ስለ ሁለት ተወዳጆች ነው ይዘንላቸው የመጣ ነው ማለት ነው። በቀጥታ ይዘን ወደ መጣ ነው ነገር እንግባ። አዎ ልክ ነሽ ሰልፍዬ። ተወዳጁ አርቲስት መሰረት መብራቴ ዛሬ ልደቷ ነበረ፣ ልደቷን አክብራለች። እንግዲህ መሰረት መብራቴ በጣም እናከብራት በጣም እንወዳት አርቲስት ናት። በስነ ምግባሯ በሁሉ ነገሯ በጣም ጎበዝ ናት። መሰረት መብራቴ ከድሮ ጀምሮ በድራማ ገና ከልጅነቷ የሻማምባ የሚባለውን ድራማ በዛ ነው የጀመረችው። ከዛ በኋላ በጣም ብዙ ድራማዎች ሰርታለች፣ በጣም ብዙ ፊልሞች ሰርታለች፣ ማስታወቂያዎችም ብዙ አይነት ማስታወቂያዎች ትሰራለች። ከዛ በላይ ደግሞ በበጎ አድራጎት ስራዎቿ በጣም ትታወቃለች። አርቲስት መሰረት መብራቴ በጣም በተለይ በቅርብ ጊዜ የልብ ህሙማንን በማገዝ በከፍተኛ ደረጃ ጠንካራ የሆነ ስራ እየሰራች ያለች በጣም ተወዳጅ አርቲስታችነት እና እንዳውም ዛሬ ልደቷን ስታከብር ተመልካቿን ደጋፊዋን ምን ብላን የጠየቀችው እኔን የምትወዱኝ እኔን የምታከብሩኝ ሰዎች በሙሉ ምንም ነገር አልጠይቃችሁም፣ አንድ ነገር ብቻ ልጠይቃችሁ፣ ልደቴን ቀን አንድ ብር ስጡኝ ለልብ ህሙማን ብላ ጠይቃለች። እና አንድ ብር እሷ እንዳለችው በጣም ትንሽ ነገር ነው፣ ግን ለእነዚህ ለልብ ህሙማን በጣም ብዙ ነገር ስለሚያደርግ በጣም የሚገርም ነገር ነው ያለችው። በጣም ጎበዝ ናት በስነ ምግባሯ በሁሉ ነገሯ፣ እና ደስ የሚል ተግባር ነው እያከናወነች ያለችው። ከዚህ በፊትም በመተከል እያደረገችው ነገር አለ አይደለም ሰልፍዬ? አዎ ትክክል ነህ ሀዬ። እንግዲህ ከዚህ በፊትም በመተከል አደጋ ለደረሰባቸው ቤተሰቦች እንዲሁም ለተጎዱ ወደ 200,000 ብር አስተዋጽኦ አድርገዋል ማለት ነው እሷና ባለቤቷ። እና በጣም ጎበዝ አርቲስት ናት። በሁለት በኩል የተሳለ ቢላ የሚለውን አገላለጽ ነው የምገልጻት። ጎበዝ ነች፣ በመንፈሳዊ ህይወቷ ጎበዝ ናት። እንዲሁም ደግሞ አንተ እንደገለጽከው የምታደርጋቸው ስራዎች ሁሉ በጣም ደሳስ የሚሉ ስራዎችን ነው የምታከናውነው ማለት ነው። እና ጥሩ ነገር ነው። አሁን ራሱ አንድ ብር ማለት እንግዲህ 50 ሎሚ ለአንድ ሰው ሸክሙ፣ ለ50 ሰው ጌጡ ነው እንደተባለው፣ አንድ ብር ለማንም አይከብድም። አንድ ህፃን አንድ ብር ሊኖረው ይችላል። ሆኖም ግን ሲሰበሰብ ለነዚህ ለታመሙ ሰዎች እጅጉን በጣም ብዙ አገልግሎትን ይሰጣል ማለት ነው። እና በጣም ደስ የሚል ነገር ነው። የልቧ መልካምነትን ነው ማለት ነው ከዚህ የምንረዳው ራሱ ማለት ነው። እና እኔ መሲ በጣም ማደንቃት አርቲስት ናት። ጥሩ ነገር ነው። ሁላችንም የቻልነውን ብናደርግ ደስ ይላል። ጥሩ ነው እያነሳሳችን ያለችው ብዬ ሀሳቧን ከመደገፍ ጀምራለሁ። አይ አዎ ልክ ነሽ። እንግዲህ አርቲስት መሰረት መብራቴ በጣም ደስ የሚል ስራ ነው የምትሰራው። እንግዲህ ዛሬ ልደቷ ስለሆነ እንኳን ተወለሽ ለማለት እንፈልጋለን፣ መልካም ልደት ለማለት እንፈልጋለን። እና ጥያቄዋንም እንግዲህ ብዙ ሰው የሚያግዛት ይመስለናል። ምክንያቱም አንድ ብር ለብዙ ሰው ቀላል ነገር ነው፣ አንቺ እንዳልሽው ግን በጣም ብዙ ነገር ይሰራል። ኢትዮጵያ በጣም ብዙ ህዝብ አላት። አሁን ወደ 100 ምናምን ሚሊዮን አካባቢ ደርሰናል። ይሄ ሁሉ ሰው አንዳንድ ብር እንኳን ቢሰጥ ምን ያክል ነገር ሊሰራ እንደሚችል ለመገመት ቀላል ነው። እንግዲህ አንድ ብር ትንሿ ነው፣ ሌላ ሰው ደግሞ ብዙ የሚሰጥ ስላለ በጣም ጥሩ ነገር ነው የጠየቀችው። በጣም ምርጥ ልጅ ናት። እንኳን ተወለድሽ ለማለት ነው የምፈልገው። እንግዲህ ሰልፍዬ አዎ እንኳን ተወለድሽ መስዬ። ነፍ አመት ኑሪልን፣ እግዚአብሔር ሰላምሽን ብዝት ዝት ያድርገው።
በማለት መሲን እንግዲህ በእንደዚህ መልኩ እንገልጻታለን ማለት ነው። በመቀጠል ዛሬ የሰርግ በዓሉን ያከበረው ደራሲ ይስማከ ወርቁ የሰርግ ስነ ስርዓቱን አክብሯል። እስቲ ይስማከ ማን ነው? የተወሰነ ብትለናይ። አዎ እንግዲህ ደራሲ ይስማከ ወርቁ በጣም ትልቅ ደራሲ ነው። በጣም በሚገርም ሁኔታ ወጣት ነው፣ ግን መጽሐፎቹን ላነበባቸው ሰዎች መጽሐፉን ማንበብ ከጀመርሽ ማቆም ይከብድሻል። በጣም ሰስፔንስ የሚያደርግ መጽሐፍ ነው ያሉት እና አንዳንዴ መጽሐፉን አንዴ ከጀመርሽው ታድር ያለሽ እያነበብሽ ምናምን እና የሆነ ልክ እያነበብሽ ቀጣዩ ያጓጓሻል። በጣም የሚገርም አይነት አጻጻፍ ነው እና በጣም ታለንትድ የሆነ ማይንድ በጣም ጎበዝ ልጅ ነው። ወጣት ነው፣ ገና ሀዋሳ ዩኒቨርሲቲ ተማሪ እያለ ነው መጽሐፎቹን ሲጽፍ የነበረው እና በጣም ጎበዝ ልጅ ነው። እንግዲህ ይስማከ ወርቁ ዛሬ የጋብቻ ስነ ስርዓቱን አከናውኗል። መልካም ጋብቻ፣ የአብርሃምና የሳራ ጋብቻ ያደርግላቸው እያልን ነገር ግን ይስማከ ወርቁ ከዚህ በፊት ደግሞ በሱ ዙሪያ ከመጽሐፎቹ ባሻገር ደግሞ ብዙ ነገር ሲወራበት ነበረ። ከዚህ በፊት ልጅ እንደነበረው ትዳር እንደነበረው አደጋም ደርሶበት ነበረ። እንግዲህ የመኪና አደጋ ደርሶበት መናገር የማይችልበት ጊዜ ነበረ፣ መናገር አይችልም ነበረ። እንደውም አንድ ጊዜ የማስታውሰው በሰይፉ ሾው ላይ ቀርቦ መናገር ስለማይችል የሚፈልገውን ነገር ጓደኛው ነበር የሚገልጽለት እና የዛን ወቅት በጣም አሳዛኝ ወቅት ነበረ ለደራሲ ይስማከ ወርቁ እና በዛን አካባቢ ደግሞ የድሮ ባለቤቱ አብረው እየኖሩ ግን በጣም ያስቸግራት እንደነበረ ብዙ ነገር ስታወራ ነበረ። እየጠጣ እየመጣ እርጉዝ ሆና ይደበድባት እንደነበረ፣ የመጀመሪያ ልጅ አላት፣ ሁለተኛ ልጇን እርጉዝ ሆና እየደበደባት ራሷን ትስት እንደነበረ በስፋት እያወራች ነበረ እና በዛ ጊዜ ራሱ በጣም ሲብጠለጠል ነበረ። እንዳውም ከዛ ጋር ተያይዘው በመኪና አደጋ መናገር አቅቶት ራሱ መናገር ይችላል አውቆ ነው መናገር አልችልም ያለው ብላ ሁሉ ስትናገርበት ነበረ። ምን ያህል እውነት ነው ውሸት ነው እኔ አላቅም። ምክንያቱም ከዛ በኋላ ልጅቱም አላየኋትም አላቅም ያለውን ሁኔታ። ነገር ግን ጓደኛው በጣም መናገር እንደማይችል ሰይፉ ሾው ላይ ቀርቦ ሁላችንም ሰምተነዋል፣ አዳምጥሸዋል ብዬ አስባለሁ። ሰልፍዬ እንደዛ ነበረ። ነገር ግን ያ ሁሉን አልፎ አሁን የሰርግ ስነስርዓቱን ዛሬ አከናውኗል። የአሁኗ ባለቤት ወይዘሪት ሜላት ኃይለማርያም ትባላለች። እንግዲህ ለደራሲ ይስማከ ወርቁና ወይዘሪት ሜላት ኃይለማርያም መልካም ጋብቻ ለማለት ነው የምፈልገው ሰልፍዬ። አዎ ትክክል ነህ ሀዬ። ያው የሰው ልጅ በህይወቱ እጅግ ብዙን ውጣ ውረዶች ያሳልፋል። ሆኖም ግን ለሁሉም ነገር ትዕግስት ይጠይቃል ብዬ ነው እንግዲህ እኔ ማስበው ማለት ነው። እና ይስማከ ወርቁን አንተ ቅድም እንደገለጽከው ስፔሻሊ እንደ መጽሐፉ ብስለትና መጽሐፍቶቹን ላወቃቸው በዚህ እድሜ ያለ ሰው ነውን ብሎ ጥያቄ ይፈጠርበታል። እና በጣም ደሳስ የሚሉ መጽሐፍቶችን ነው የደረሰው እና በጣም ጎበዝ ልጅ ነው እና አንዱ የሀገራችን እንቁ ደራሲ ከሚባሉት አንዱ ነው እና እንኳን ደስ አለህ፣ እንኳን ለዚህ ቀን አደረሰ። ያው የሰው ልጅ አለመግባባቶች ይከሰታሉ። በቃ ሁሌም ስንኖር የሆነ ነገር ስናደርግ ፈተናዎቻችን ይበዛሉ እና በዛ መሀል አልፎ ግን ወደ ተሻለው ህይወት ደርሶ ዛሬ ላይ እንግዲህ የትላንትናው ህይወት ያው ሁሌም ሰዎች መሀል አለመግባባት አለ እኔ እንደማስበው ማለት ነው። በዛ ላይ ደግሞ እህል ውሃ የሚባል ነገርም አለ አደላይ እና ያም ሊሆን ይችላል እንግዲህ ከቀድሞ ባለቤቱ ጋር አለመግባባት ላይ ደርሰው ነበረ። ትልቁ ችግር ደግሞ አለመግባባት ነው። የሰው ልጅ ሲግባባ ነው ተጋብቶ አብሮነቱን አጽንቶ የሚኖረው እና ባለመግባባት ምክንያት እንግዲህ የቀድሞውን ትዳሩን አፍርሶ አዲስ ትዳር መስርቷል ማለት ነው። እንኳን ደስ ያለህ፣ የአሁኑን ትዳርህን ያጽናልህ ለማለት እንወዳለን። አዎ ልክ ነሽ። እንግዲህ ደራሲ ይስማከ ወርቁ ከሚጽፋቸው መጽሐፍ ካለው ነገር ስታስቢ እንደዛ አይነት ህይወት ይኖረዋል ብለሽ አታስቢም። ምናልባት አንዳንድ ሰዎች ከጀርባውም ስም የማጥፋት ነገርም ሊኖር ይችላል። እውነታውን አላቅም። ልጅቱ በጣም በቃ ስለ ልጁ ሁኔታ ስትናገር
አንዳንዴ ትንሽ የሆነ በጣም የተጋነነ ነገር ያለበት ነገር እንዳለ ነው የምታስቢው። በጣም ይሰክራል ትላለች፣ ይደባደባል ምናምን ብዙ ነገር ነው ያለችው። እና አይ ዶንት ኖ ለምን እንደዚያ ያደርጋል። አሁን ልጁ በጣም ጎበዝ ነው፣ በጣም መጽሐፍ ይጽፋል። ብዙ ይህንን መጽሐፍ እየጻፈ እንደዚህ አይነት ነገር ውስጥ መግባቱ ትንሽ አጠያቂ ነገር ነው። የሚበሳጭበት ነገር አለ ወይስ እውነቷን ነው ወይስ ስም ማጥፋት ነው የሚለው ራሱ ሌላ አንድ አጠያቂ ነገር ነው። እኔ ምናልባት እሱንም ራሱ ብዙም ግልጽ የሆነ ነገር አይደለም። ነገር ግን ያን ሁሉ አልፎ አንቺ እንዳልሽው እንግዲህ መጽሐፎቹ ዴርቶጋዳ፣ ራማ ተኋራ፣ ዣን ተኋራ፣ ዮራ ተኋራ፣ ዮቶድ ምናምን የሚባሉ መጽሐፎቹ በጣም ጥሩ ጥሩ መጽሐፎቹ ናቸውና ሁሉም ሰው በጉጉት ሲያነባቸው የነበረ በጣም ከፍተኛ ሽያጭ የነበራቸው መጽሐፎቹ ናቸው። ገና ወጣት ነው፣ ወደፊትም ብዙ ነገር ይሰራል ብለን እናስባለን። ስለዚህ ከአሁን ካለው የትዳር ህይወቱ የተሳካ ጥሩ ህይወት እንዲገጥመው እንመኛለን። መልካም ጋብቻ ለማለት ትፈልጋለሁ ሰልፍዬ? አዎ መልካም ጋብቻ፣ የአብርሃምና የሳራ ጋብቻ ያድርግላችሁ። እኔም የምለው ይህንኑ ነው። አይ እንግዲህ ቤተሰቦቻችን ለዛሬ ይዘንላችሁ የመጣ ነው ይህንን ይመስል ነበረ። ቪዲዮችንን ከወደዳችሁት ላይክ፣ ሼር እንዲሁም ለቻናላችን አዲስ የሆናችሁ ሰብስክራይብ በማድረግ ዘወትር የምንለቃቸው እውነተኛና ትክክለኛ መረጃዎች ወደ እናንተ ይደርሱ ዘንድ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን። ስለተከታተላችሁን ከልብ እናመሰግናለን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። እንወዳችኋለን፣ እናከብራችኋለን። ባይ ባይ።